ሾንትሽ ማን ነው ሾንትሽ? ሾንትሽ እኛ ሀገር ጉራ አይደለም እ ያኩቻ ነው ጉራ። ስፖርት ሲያሰሩ እኔ ያኩቻ ነኝ ወማ ያለ ያለ እሷ ነች ያለችው። ይኸውልሽ ስሚ ስነ ስርዓት ያዥ። ይኸውልሽ ሰሚት ነው የሚባለው ሰፈራችን። እሺ ማያለች ልታስፈራራኝ ነው? ተቀሳ ምናምን መሳ ማለት ነው። ተቀሳችን ነው እንደዚህ ብላ እንደዚህ ልጅ እንት ፋራ ልታረገ ማለት ነው። እኔ እኮ ቺም ሙለጋሽ ማሙዳ እኔ አብስት ጀ ጎመን ከቀየ በላራ አድየ ነኝ እሺ